መንገዶችን ከተሽከርካሪ ነጻ በማድረግ መንገድ ለሰው በሚል መሪ ቃል በአዲስ አበባ የተለያዩ ስፖርታዊ እንቅስቃሴዎች ባለፉት ጊዜያት ሲከናወኑ ቆይተዋል። ዛሬም በትራንስፖርት ሚኒስቴር የተዘጋጀ መንገድ ለሰው እንቅስቃሴ የተለያዩ ግለሰቦች የተሳተፉበት ስፖርታዊ እንቅስቃሴዎች ተከናውነዋል። በዚሁ ፕሮግራም ላይ የተሳተፉት የትራንስፖርት ሚኒስቴር ሚኒስትር ወይዘሮ ዳግማዊት ሞገስ የፕሮግራም ሚኒስቴር መስሪያ ቤቱ በህዳር ወር ሊያከናውናቸው ካሰባቸው መርሃ ግብሮች መካከል አንዱ መሆኑን ተናግረዋል። በህዳር ወር ሚኒስቴር መስሪያ ቤታችን ሃሽታግ እንደርሳለን በሚል መሪ ቃል ከትራፊክ አደጋ ጋር ተያይዞ ሰው አይጎዳ፣ ሰው ህይወቱን አይጣ፣ ሰው አካሉ አይጉደል፣ እንደ ሀገር ያለን ትልቅ ሀብት አገር ስንል እያንዳንዱን ሰው እያንዳንዱን ዜጋ ማለታችን ስለሆነ እንደ ማህበረሰብ የምናደርጋቸው እንቅስቃሴዎቻችን ሁሉ ሰውን የሚጎዱ ሳይሆን የሚጠቅሙ ሰውን የሚያግዙና የሚረዱ መሆን አለባቸው። እነዚህ ፕሮግራሞች ህብረተሰቡ ራስን ከትራፊክ አደጋ እንዲጠብቅ ግንዛቤ የምንፈጥርባቸው ምቹ ሁኔታዎች ናቸው ያሉት ሚኒስትሯ፣ በዛሬው ዕለትም መንገዶችን ከተሽከርካሪ ነጻ በማድረግና ለሰዎች ቅድሚያ በመስጠት ጤንነታቸውን ሊጠብቁባቸው የሚችሉ እንቅስቃሴዎች የተከናወኑበት መርሃ ግብር መሆኑንም ይናገራሉ። ዕለት ግን ለሰው ቅድሚያ ሰጥተን መንገዶቻችን ላይ ሰዎች በሞተር አልባ በሆኑ ተሽከርካሪዎች እየታገዙ በብስክሌት እና በሌሎች እየታገዙ ጤንነታቸውንም እንዲጠብቁ ጤናማ ማህበረሰብ እንዲፈጠር እያንዳንዱ ዜጋ ለዛ ትኩረት እንዲሰጥ እንደዚሁ መንገዶቻችንን ለሰው ሰጥተን ስፖርታዊ እንቅስቃሴዎችም እያደረግን ቆይተናል ማለት ነው። ከአዲስ አበባ ከተማ በተጨማሪ በመቀሌ፣ በባህር ዳርና በጅማ ከተሞችም የዛሬው መንገድ ለሰው ፕሮግራም የተከናወነባቸው ከተማዎች ናቸው። አዲስ አበባ ላይ በተከናወነው መርሃ ግብርም ጠቅላይ ሚኒስትር ዶክተር አብይ አህመድ መገኘታቸውን የጠቆሙት ሚኒስትሯ በቀጣይም የግንዛቤ ማስጨበጫ ስራዎች እንደሚቀጥሉም ነው የተናገሩት። ይሄ እውነት በከተማችን አዲስ አበባ የተካሄደ እውነት ክቡር ጠቅላይ ሚኒስትራችንም የታደሙበት የሂደቱ አካል ለመሆን ጥረት ያደረጉበት መድረክ ነው። ይሄና አይነት ተመሳሳይ እንቅስቃሴዎችም በሌሎች መድረኮች እንደሚኖሩን ታሳቢ አድርገን የተለያዩ እንቅስቃሴዎችን የምናደርግ ነው የሚሆነው። በፕሮግራሙ ሲሳተፉ ያገኘናቸው አስተያየት ሰጪዎች በበኩላቸው ፕሮግራሙ አዝናኝ ከመሆኑም በላይ ጠቀሜታው የጎላ ስለመሆኑ ነግረውናል። በተለይ አዲስ አበባ ላይ አብዛኛው ወጣት እንደምታውቁት በጣም የተጎዳ ነው። የመዝናኛ ቦታዎች ላይ እንደዚህ የስፖርት ኤክሰርሳይዝ የሚያደርግበት ቦታዎች የሉትም እና እንግዲህ በወር አንድ ጊዜ ነው ይሄ የሚካሄደው። ቢያንስ በወር እንኳን ሰው መንገድ ተዘግቶ ኳስ መጫወት፣ ሳይክል፣ የተለያዩ የእግር ጉዞዎችን ማድረጉ ትልቅ ጠቀሜታ ይኖረዋል። ሩጫው በጣም ጥሩ ነው። የሩጥኩበት ምክንያት ደግሞ ሩጫ ለስፖርት ወይም ሩጫ ለጤንነት ይረዳል። ጤናማ ሰው ጤናማ አካል እንዲኖረንም ይረዳናል። ለዛ ነበር የሩጥኩት። ከዚህ ባለፈ መሰል ሁነቶች ስፖርታዊ እንቅስቃሴዎችን ከማከናወን በዘለለ ማህበራዊ ግንኙነቶችን ለማጠናከርም ስለሚጠቅሙ በቀጣይም በትኩረት ሊሰራባቸው እንደሚገባም ተሳታፊዎች ተናግረዋል። ስፖርት ብዙ ጊዜ ሰው አያዘወትርም እና እንደዚህ አጋጣሚ ሲገኝ ጥሩ ስፖርት ትሰራበታል፣ ትንቀሳቀስበታል። እንዲሁም ሶሻል ከሰው ጋር ያለውን ግንኙነት ያጠነክራል። አሪፍ ነው፣ ጥሩ ነው። ያው ጤናማ የሆነ ህይወት እንድትኖር ያደርግሃል። ከነስም አንጻር ከአየር ብክለትም አንጻር ብዙ ጥቅሞች ስላሉት ይሄ ነገር ተጠናክሮ መቀጠል መቻል አለበት። አሁን ትራንስፖርት ሚኒስቴርም እየደገፈ ነው ያለው። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ማጠናክሮ ይሄ ነገር በተሻለ መንገድ ብዙ ሰው ተሳትፎበት፣ ህጻናቶችም፣ ወጣቶችም፣ ትልልቅ ሰዎችም ተሳትፎበት ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ። አንድነታችንን ከማጠናከር አኳያ የጎላ ሚና አለው ለማለት እወዳለሁ። ስለዚህ ህብረተሰቡ እንደዚህ አይነቶችን ዝግጅቶችን በወር ብቻ ሳይሆን በ15 ቀንም በሳምንትም ማህበረሰቡ ባለበት አካባቢ በመውጣት እንቅስቃሴውን ቢያደርግ መልካም ነው እላለሁ።